ሳትደውሉ እሺ፣ እግዚአብሔርን አትደውሉ። እውነት አታናዱኝ፣ አትደውሉ በእግዚአብሔር። ዋውላችሁ እያቋረጡብኝ። እሺ ምን ላርግ? እንዳትደውሉ እንዳዲስ ነው ዘም ሁላችሁም እሺ፣ ለምትጠሉኝ አይደለም ለእናንተ ነው። ለማንኛውም ፈታ ላደርጋችሁ ነው፣ ዘና ልትሉ ማለት ነው። አልገቡም እስካሁን ተሳዳጆች።
አላያቸው። እናንተ ላውራችሁና እስኪ ምን ልበላችሁ? በመጀመሪያ ለሁላችሁ ሰላም፣ ለሁላችሁ ማለት ነው። እወዳቸዋለሁ፣ አከብራቸዋለሁ። ስራ በዝቶብኝ ነው ጠፋው እና ለዛ ነው ጓደኞቼ። ለማንኛውም ምን ልበላቸው፣ ወዳቸዋለሁ። ጥፍት አልኩ አይደለ? እርግማናቸውን ያስጠፋኝ። እስኪ ለማንኛውም ወደ ቁም ነገር ሄድና ማለት ነው መልእክት አለኝ። መልእክቴን ደግሞ ታደርሱልኝ አላችሁ። መልእክቴ ምንድን ነው? ሰሞኑ ማለት ነው በሰላማዊ ሰልፍ በአድማ ምክንያት የታሰሩ የጎንደር ባለ ሱቆች ወይም ደግሞ ባለ ሀብቶች አሉ። እነሱም 15 በላይ ይሆናሉ። ከ15 እስከ 15 በላይ ባለው ነው የተነገረኝ። አስተላልፊልን ተብዬ ነው ለእነሱ ማለት ነው። አሁን ለጎንደር አካባቢ ልክ እንደነሱ መሰሎች ማለት ነው እነሱን ለሚመስሉ ታስተላልፉልኛላችሁ። ቢያንስ ከጎናቸው እንድንቆም፣ ከጎናቸው እንድንሆን፣ እንዳንለያቸው የእነሱን ፍጻሜ እስኪኖር ማለት ነው። የእነሱ ፍጻሜ ምን ደረጃ ላይ ይደርሳል? እስከ ሰኞ ባለው ድረስ ተቀጥረዋል። ከዛም በኋላ መፍትሄ ካልመጣ ልክ ህብረተሰቡ ከነሱ ጋር አብሯቸው ከጎኑ መሆን እንዳለበት የጎንደር ወጣቶች ወይም ባለሱቆች ወይም ባለ ሀብቶች ማለት ነው ለነሱ ነው። እና ማንኛውም ሰው የኔ ከተከፈተ ብሎ ማንም ሰው ወይም ደግሞ የኔ ካልተነካብኝ ብሎ የራሱን ነገር ብቻ ለራሱ ብቻ ማሰብ እንደሌለበት ማለት በእኛ አንድነት እንዲኖር ማለት ነው። አንድነት ኑሮን እነሱንም ደግሞ መፍትሄ እንዲፈለግላቸው እንዲፈቱና መብታቸው እንዲጠበቅ ማለት ነው። ይህን ለጎንደር ህዝቦች ነው አስተላልፊልን ያሉኝ። ታደርሱልኛላችሁ ምናልባት እንግዲህ። ከዛ በሁለተኛው ደግሞ የብዙ ሰዎች ጥያቄ ነው። ተናገርልኝ ተብያለሁ። ወይንም እኔንም ይመለከተኛል የብዙ ሰው ሀሳብ። ለምን የአማራ ራሱን የቻለ መፍትሄ ሊያመጣለት የሚችል እስከ መጨረሻ ወይም እስከ ወዲያኛው ሊያዘልቀው የሚችል አንድ ቡድን ለምን አይፈጠርም? እሱም ደግሞ እንቅስቃሴ እየተደረገበት እንዳለና ሰዎችም ደግሞ በዛ መሳተፍ እንደሚፈልጉ ማለት ነው። በጣም በብዛት ሰዎቹ እኛ ራሳችን የቻለ ወይም ራሳችን እኛነታችን ሊገልጽ የሚችል አንድ የሆነ ነገር ያስፈልገናል፣ እኔም ማለት ነው ምንንም ይመለከታል። እና እንደዛ እያሉ በብዛት ብዙ ሰዎች እንደዚህ በይልን ብለውኛል፣ ወይም እንበል ለእኛ ለአማራ ተወላጆች ማለት ነው። አንድነት ሊኖረን ይገባል። እሱም አንድነት የሚኖረን ደግሞ እኛ ኢትዮጵያ ስንል እስካሁን ድረስ ቆይተናል። ኢትዮጵያ እያለን እስካሁን የእኛን ወደ ኋላ እያስቀደም መጀመሪያ ራሳችን መቆም መቻል አለብን። እኛ የአማራ ወይም የወልቃይት ተወላጆች አጠቃላይ ጎጃም ምድር አጠቃላይ ማለት ነው አማራ ክልል ራሳችን ነገ ለእኛ ይቆምልናል ብለን የምናስበው ፓርቲ ሊኖር ይገባል። እኛ አንድነት ስንል እስካሁን ወደ ኋላ ሄደናል ወይም ቀርተናል? አልሄድንም። እዛው እኔ እንደቆምን ያለ ነው። ለምንድን ነው? አንድነትን ስለምንፈልግ። አሁን ግን መጀመሪያ ራሳችን መቆም መቻል አለብን፣ ለራሳችን ማለት ነው። ከዛን ነው ወደ ኋላ ብለን መለስ ብለን የምናስብ ማሰብም ያለብን ማለት ነው። መጀመሪያኛ የራሳችን ነገ እስከ ነገ ሊያዘልቀን የሚችል ፓርቲ የአማራ ተወካይ ፓርቲ ይሄ በዚህ እምነት አለን ብለን የምናስበው ፓርቲ ሊኖረን ይገባል። የማንም ግንቦት ሰባትን በለው ማንም በለው እሱ የራሱን እየቻለ ነው። ግን ለእኛ ለህዝቦቿ ግን ወይም ደግሞ ለህዝቦቿ የአማራ ክልል ራሱን እየቻለ አንድ አቋም ያለው
ፓርቲ ሊኖረን ይገባል። ማቋቋም አለብን። ራሳችን ማደራጀት አለብን። የብዙ ሰው ጥያቄ ነው፣ ወይም ደግሞ የብዙ ሰው መልእክት ነው የማስተላልፈው ማለት ነው። በዚህ ደግሞ ተሳትፏቸው ብዙ የአማራና የወልቃይት ተወላጆች ብዙ አሉ፣ በብዛት ማለት ነው። እና እኛ ሊያቆመን የሚገባ አንድ ነገር ሊኖር ይገባል። አዎ እውነት ነው። መጀመሪያ ራሳችን መቆም አለብን። ከዛን ነው አንድነትን የምንፈልገው። መጀመሪያ ራሳችን መሽ ቆምንና ወደዛ ከማሰባችን በፊት ማለት ነው፣ ቆም ብለን ለማንነታችን ጥያቄ ወይም ጠበቃ የሚቆምልን ሰው ያስፈልገናል። ተንታኝ አይደለሁም በነገራችን ላይ። እንደኔ ሀሳብ ወይም ደግሞ ሰዎቹ እንደሚጽፉልኝ ወይም ደግሞ የማንኛውም ሰው ሀሳብ አጠቃልዬ ነው ከዚህ ጋር የምነግራችሁ እንጂ እኔ እስከዚህም ነኝ፣ እንደ ኖርማል ሰው ነኝ ማለቴ። አብራርቶ ለመናገር አልችልም፣ ችሎታውም የለኝም። ግን እንደ አንድ ዜጋ የተሰማኝን ወይም በእኔ የሚጽፉልኝን የእነሱን መልእክት ለማስተላለፍ ነው። አዎ እውነት ነው። መጀመሪያ እኛ መቆም አለብን፣ እኛ መደራጀት አለብን። ከዛ ነው ኢትዮጵያ አንድነት የምንለው እንጂ እኛ ሳንቆም አንድነትን አንፈልግም። ለምንድን ነው አንድነትን የማንፈልገው? ወያኔ ሲወርድ አንድነትን ይመጣ ይሆናል። መጀመሪያ ግን ለእኛ ቁሞ የሚከራከር ወያኔ ሄደ መጣም፣ ለእኛ ቁሞ ሊከራከርልን የሚችል የሚያስችል ፓርቲ ከእኛ መሀል ሊኖር ይገባል። እኛን የሚያደራጀን እኛን የሚያቆመን ማለት ነው፣ ሊያደራጁን ይገባል። የእኛ ተወካዮች ወይም ደግሞ ከኛ በላይ ያሉት አዋቂዎች ወይም የፖለቲካ ወይም ደግሞ ለኛ ቆመው የሚከራከሩ ሰዎች እነሱ ማደራጀት አለባቸው። ብዙ እንዳንደራጅ የሚፈልጉ ሰዎች አሉ። ያ ደግሞ ምንድነው ከኛ የሚቀርባቸው ጥቅም ስላለ ነው። ይሄ ማንኛውም የአማራ ተወላጅ ብትጠይቀው ይነግርሃል ወይም ይነግርሻል። ለምንድነው ከኛ የሚወስዱት ነገር ስላለ፣ እኛ ከተደራጀን ብዙ ነገር እንደሚቀርባቸው ስለሚያውቁ ማለት ነው። ስለዚህ አሁንም አማራ መደራጀት አለበት። በትክክል ሊደራጅ ይገባል፣ ልንደራጅ ይገባል። ለምን ለኛ ቆሞ የሚከራከርልን ሰው ያስፈልገናል። እውነት ነው። እኔ እንደ አንድ ዜጋ ማለት ነው፣ እንደ አንድ ዜጋ ወይም እንደ ታዳጊ ወጣት ወይም እንደ ወጣት እንጂ እውቅናን መኖር አለመኖር ማወቅ አለማወቅ አያስፈልግም። የራሴን ሀሳብ ነው በራሴ ፌስቡክ የራሴን ሀሳብ መግለጽ እችላለሁ፣ ወይም የሰዎችን ወይም ደግሞ የብሔረሰቦችን የሚጽፉልኝን የራሴን ወገኖችን ማንጸባረቅ እችላለሁ። መብቴ ነው። የማንንም ሞራን የማንንም ክብር አልነካም። ስለዚህ በራሴ ግን እንደ አማራነቴ ወይም እንደ ኢትዮጵያዊነቴ፣ ቅድሚያ ለኢትዮጵያዊነቴ፣ ከዛ ደግሞ ለአማራነቴ። ግን አማራ እስካሁን አንድነትን ሲፈልግ አልተደራጀም። መደራጀት አለበት። በትክክል ይሄ ማንም ሰው ያውቀዋል። ማለት የሁላችን በእያንዳንዳችን ብሔር ማለት ነው፣ በምንኖርበት አካባቢ ሁሉም ተወካይ ያላቸው፣ ሁሉም ቁሞ የሚከራከርላቸው አለ። እኛ አማሮች ግን ኢትዮጵያን ብቻ ነው ለኢትዮጵያ ብቻ ነው የምንከራከር፣ ወይም ደግሞ ለባንዲራችን ማለት ነው፣ ለአረንጓዴ ቢጫ ቀዩ። ለእኛ ግን ጥላና ከለላ ወይም ደግሞ ሁኖ የሚከራከርልን ሰው ያስፈልገናል። መደራጀት አለብን የአማራ ተወላጆች። ለምን የብዙ ሰው ጥያቄ ነው፣ የብዙ ሰው ማለት ነው፣ የእኔ ብቻ ሳይሆን እኔ አንድ ኢትዮጵያዊ ነኝ፣ አንድ ግለሰብ ነኝ። የእኔ መብቴ ጥያቄ እሱ ነው። ነገ ወያኔ ሲወድቅ ማን ነው የሚመራው? ለኛ ቁሞ የሚከራከርልን ሰው ማን ነው? አናቀውም። እኛ ወደ ኋላ ነን። ተመልሰንም ከዚህ የባሰ ነው የሚያጋጥመን ካልተደራጀን ማለት ነው። መደራጀት አሁንም አለብን። ብዙ ከኛ ጥቅም ወይም ደግሞ በአማራ ስም የሚነግዱ በጣም ብዙዎች አሉ፣ ብዙዎቹ ማለት ነው። እነሱ ደግሞ ደርሰውባቸዋል፣ አዋቂዎቹ ማለት ነው። እየደረሱባቸው ነው። አዎ ይደረስባቸዋል። ለወደፊቱም ከነሱ ላይ እርምጃ እንደሚወስዱ ማለት ነው። ወይም ደግሞ እያወጡ እንደሚናገሩ ወይም ደግሞ እነሱን ማንነታቸውን እንደሚያወጡ የኛ አዋቂዎች ወይም ደግሞ ለኛ እየቆሙ እየተናገሩ ነው። ግን በደንብ የሚቆምልን ፓርቲ ያስፈልገናል። ከዚህ በመቀጠል የምላችሁ ነገር በቃ አማራ መደራጀት አለበት። በትክክል መደራጀት አለበት። አሁንም መደራጀት አለብን፣ ያስፈልገናል። እኛን ወደ ኋላ የሚሉ ከኛ ጥቅም የሚፈልጉ ሰዎች ናቸው፣ እኛን እንዳንደራጅ የሚፈልጉ። እኔ እንዳንድ ዜጋ እንዳንድ ኢትዮጵያውያን ማለት ነው፣ ኢትዮጵያነታችን እንወዳለን፣ እናከብራለን። ግን መደራጀት አለብን። አሁን ስራዎች ተጀምረዋል፣ በብዙ ቦታ እንቅስቃሴዎች እያደረጉ ነው። መደራጀት ማለት እኛ ሰውን ልንገል ወይም ልንጨፈጭፍ ሳይሆን፣ ግን ለእኛ ለመብታችን የሚቆምልን
ወያኔ ኖረም ወያኔ ወደቀም ወያኔ ሄደም ግን ለእኛ ቁሞ የሚከራከርልን የኛ ልክ እንደ ደሙ እንደ ራሱ አድርጎ የሚያስበን ፓርቲ ሊኖር ይገባል። ገንዘባችን ዝም ብለን አይደለም የምንሰጠው፣ ወይም ደግሞ ዝም ብላችሁ አይደለም መስጠት ያለባችሁ። ሁሉም ፓርቲዎች ብዙ አሉ፣ እነ ግንቦት ሰባት ብዙ አሉ። ግን የእነሱም ስራቸው እያየ ነው አሁን ማለት ነው፣ ለእኛ ያላቸውን አመለካከት። ስለዚህ አማራ መደራጀት አለበት በትክክል። ማናችም በተለይ አሜሪካን የምትኖሩ በጣም ብዙዎች ይህን እንድናገር የፈለጋችሁ ልጆች አላችሁ፣ በጣም በብዛት ማለት ነው። እዚህም በተለያየ ቦታ እውነት ነው፣ እኔ የምናገራለሁ። አዋቂ መሆን ሳይሆን አዋቂ ደግሞ እንዳትሉኝ፣ መብታችን ነው የምንናገር። እሺ፣ የሌላ ብሔር ተወላጆች ማለት ነው፣ ከኦሮሞ ወንድምና እህቶቻችን ጋር አሁንም ከጎኑ ሆነን አንድ ኢትዮጵያን ለማድረግ ወይም ደግሞ መብታችን ለማስከበር እንሰራለን። ኦሮሚያን ወንድም እህቶቻችን እንወዳለን፣ ማንኛችሁንም ብሔር ማለት ነው። አንጠላም፣ ጋምቤላም ማናችሁንም ትሆኑ እኛ አንጠላም። እኛ የምንቆመው ግን ለመብታችን፣ ግን መብታችን እንዲከበር ድምጻችን ይሰማ። የአማራ ድምጽ ነው ይሄ ማለት ነው። የአማራ ማንኛችንም እንደ አማራነታችን የምናንጸባርቀው መብታችን፣ አዎ ይሰማ፣ ድምጻችን ይከበር። እንደ ማንነታችን መታወቅ አለበት። መሬታችን መሄድ የለበትም፣ የታወቀ ነው። ስለዚህ ለዚህ ነው እኛ የምንከራከረው። መብታችን ካልተነፈገ፣ መብታችን ካልተነካ እኛ የመጮህ ወይም ደግሞ እንደዚህ የመናገር ሱስ ኑሮብን አይደለም። እኔ ስጀመር የፖለቲካ ሰው አይደለሁም፣ ግን እንደ አንድ ዜጋ እንደ መብቴ እናገራለሁ። እና በቃ ምን ልበላችሁ፣ መልእክት ይሄ ነው። በዚህ ላይ ደግሞ ብዙ ልጆች ደግሞ አስተላልፊልን ያላችሁ መልእክት አለ። ስማቸው መጥራት ይከብዳል፣ ብዙ ናችሁ። ግን አሜሪካ የሚኖር ስዊዘርላንድ የሚኖር ለንደን የሚኖር ለንደን ሰለሞን ቦጋለን ሞቅ አድርገሽ ሰላምታ አቅርቢልን ብላችሁኛል። ሰለሞን ይድረስ በእኔ ፔጅ የተጻፈልኝ ማለት ነው። የብዙ ልጆች ሰላምታና አድናቆት አለ። ባለበት ቀጥል፣ ከጎን ነን የሚሉ ብዙዎች ናቸው። እሱንም ያው አስተላልፋለሁ። ለንደን የምትኖረው ልጅም አሜሪካ ብዙዎች ማለት ነው፣ ብዙዎች ለእኛ መብት የምትከራከሩ ለደረጀ ደሩ ዘሐረሩ፣ እሱም ደግሞ ኢትዮጵያዊነትን ይወዳል። ለእሱም ደግሞ እንደዚህ በይልን ብላችሁኛል። ደረጀ ድረስ በጣም አድናቂዎች ከኔ ላይ ጽፈው ሲደውል ይቋረጣል። እንግዲህ ምን ይደረግ እና ለሁላችሁም ወዳቸዋለሁ። የማንም ጋምቤላም ሁኑ ማንም ሁኑ ምንም ሁኑ ምንም ሁኑ አጠቃላይ ማለት ነው ኢትዮጵያውያን፣ የአማራ ተወላጆች ለመብታችሁ ተከራከሩ፣ ቁሙ፣ ተናገሩ። እኛ ብሔር ዘር አንለይም፣ እንወዳለን። የሁሉንም እንደሚደውሉ አላውቅም። እስኪ እንግዲህ እየደወሉብኝ ነው። በቃ ይሄን ልበላችሁ። ሁላችሁንም ወዳቸዋለሁ፣ አከብራቸዋለሁ። አለሁ፣ አልጠፋም። ጻፉልኝ መልእክት ካላችሁ። አዎ ግድ ነው፣ እውነት ነው። አማራነታችን የሚከበረው ስንደራጅ ነው። ስለዚህ መደራጀት አለብን። አሁንም ለጎንደር ወጣቶች ደግሞ ለነሱ ደግሞ እስኪፈቱ ድረስ ማንኛውም የጎንደር ህዝብ ወይም ደግሞ ህብረተሰብ ከጎናቸው ሊቆሙ ይገባል። አዎ እነሱ ለማንነት ሲሉ ነው የእስር ቤት ውስጥ የገቡት። እነሱ እስኪፈቱ እናንተም ከጎናቸው አትለያቸው፣ አይዟችሁ በሏቸው። ያለውን ነገር ደግሞ እነሱ ተፈተው ሰላማዊ መንገዳቸውን ወይም ደግሞ ወደ አድማው የሚቀላቀሉበትን ወይም ወደ ሰላማዊ ኑሯቸው የሚመለሱበትን ለእነሱ መብታቸውን አስከብሩላቸው። በዚህ አጋጣሚ ለሁላችሁ ማለት ነው፣ ለራስ መከራከር መልካም ነው። እኛ ማንም ይምጣ ማንም ይምጣ ማንም ይግዛ ማንም ይግዛ፣ እኛ የምንፈልገው መብታችን አስከብሮ ወይ ለህብረተሰቡ መልካም አመለካከትን የሚሰጥ ነው እንጂ እኛ የማንም ብሔረሰብ ቢገዛ እንኳን ጥላቻ የለብንም። እኛ ለስልጣን የምንሮጥ ሰዎች አይደለንም። ስልጣንም ከጥንት ከጠዋትም ይዘውት አባቶቻችን አይተናል። ስለዚህ በስልጣን ምንም የተጠቀምነው ያተረፍነው ነገር የለም። ስለዚህ አማራነት ክብር ነው፣ ኩራት ነው፣ ልንኮራ ይገባል። አዎ እውነት ነው። ሌላው ብሔረሰቦች አላችሁ፣ አዲስ አበባ ማን ሁላችሁም መብት ከራስ ነው እና የሚበጣው ማለት የራስን መብት ማስከበር ምንም ኃጢአት አይደለም። ሁላችሁም መብታችሁን ማስከበር። ስለዚህ በመልካም መንገዱ ያለው ነገር በሰላም መጥቶ ሀገራችን ሰላም እስኪሆን ድረስ ዝም ማለቱ መፍትሄ አይደለም። ለጠብ ለዱላ አይደለም እኛ ተነሳሱ የምንለው፣ ግን መብት እስኪከበር ሁላችሁንም ለራሳችሁ ልትቆሙ ይገባል። ማንኛውም ኦሮሞም ለራሱ ሊከራከር እውነቱን ነው፣ መብታቸው ይከበር።
የአዲስ አበባ፣ ጋምቤላ፣ ማንኛውም ሰው መብቱ መከበር አለበት። ወደ ሰላማዊ ኑሮ መመለስ አለበት። ሙሉ ጥያቄው መመለስ አለበት ከማንም ማለት ነው። እንግዲህ ወያኔ ወደቀም ሄደም ማንም ይግዛ ማንም ይግዛ፣ ግን እኛም የሚፈለገው እንደ ህብረተሰብ ወይም እንደ አንድ ዜጋ ሰላም ሆኖ መብታችን የሚከበርበትን በተለይ ለአማራ ተወላጆች፣ ለኦሮሞ፣ ጋምቤላ፣ ኮንሶ እንግዲህ ይኖራል። ትግራይ ውስጥም እንግዲህ ችግረኞች ይኖራሉ። እንግዲህ አይኖሩም አይባልም፣ ማለቴ ሁሉም ሰው ሞልቶለት አይኖሩም። ስለዚህ ለእነሱም መብታቸውን ከህዝብ ጎን መቆም አለባቸው። በዚሁ አጋጣሚ ማለት ነው ከህዝብ ጎን መቆም አለባቸው። እኔ ኑሮዬን እየኖርኩ ነው፣ ምንም አልሆንኩም፣ ኑሮዬን እኖራለሁ። ግን ሰው ሲጎዳ ግን አልወድም። ስለዚህ መብታችን ማስከበር አለብን። ይሰማ የአማራ ድምፅ። አማራነት ኩራት ነው አይደለ እንዴ? ወያኔ ተቃጠልሽ። ገዢ መንግስት በይ ብላችሁኛል። ደግሞ ኢህአዴግ ነው። ኢህአዴግማ የክብር ስም ነው። ለማንኛውም አማራነት ኩራት ነው፣ ልታፍሮ አይገባም። ተናገሩ፣ ውጡ፣ አውሩ። መብታችሁማን የማንም ብሔረሰብ ተወላጅውን መብቱን ማስከበር የራሱ አቋም ነው ወይም ግዴታ ነው። ማንኛውም ማለት ነው ዝም ብለን በሰው ተሸፍነን የምናልፈው ነገር የለም። ሁላችንም መብታችን መናገር መቻል አለብን፣ ማውራት መቻል አለብን። ስለዚህ ይሄ ደግሞ ክፉ ወይም ዘረኝነት ሊያሰኝ አይገባም። ማንም ሰው ለመብቱ ከቆመ ዘረኝነት አይደለም። ሶሪ፣ እሺ ጓደኞች፣ ዘረኝነት ሳይሆን አንድ ሰው መብቴ ይሰማ ማውራት እችላለሁ ካለ መብቱ ነው፣ ይናገር። ማንኛውም ሰው እናንተም ተናገሩ፣ መብታችሁ ነው። መፍራት ምናምን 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 ይሄ አይመቸንም። መብታችን መናገር መቻል አለብን። ስለዚህ ስሬስ ወደ ሆነው ነገር ስንሄድ አማራ መደራጀት አለብን። የብሶ ጥያቄ ነው፣ በጣም የብዙ ማለት ነው። ስለዚህ አሁንም እንቅስቃሴዎች እየተደረጉ ነው። ተደራጅተን እኛ ህዝብን ለመጨፍጨፍ ወይም ደግሞ እንደዚህ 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 ሳይሆን መብታችን ግን ለማስከበር የአማራ መደራጀት መፍትሄ ነው። አዎ መፍትሄ ነው፣ ለራሳችን ለመቆም ማለት ነው። ስለዚህ በቃ ሰላም ሁኑልኝ። ሰለሞን ቦጋለ ከጀርመን በርታ ተብለሃል። የብዙ ልጆች እንትን ነው ሀሳብ ነው። እንግዲህ ሁላችሁም አላችሁ ከአሜሪካ ከተለያየ ቦታ ከለንደን እንደዚህ ለእኛ የምትከራከሩ ቁማችሁ የምትናገሩ ዘረኝነትን ሳይሆን የምታንጸባርቁት እኛ መብታችን ይከበር እያላችሁ ስለሆነ፣ ስለዚህ የሁላችን መብታችን ይከበር፣ ድምጻችን ይሰማ፣ የመሬት ጥያቄያችን ይመለስ። መውረድ ካለበት መንግስትን በሰላም ህዝብ መጎዳት የለበትም፣ መሞት የለበትም። ማንም ሰላማዊ ሰው መሞት እንደሌለበት የሁላችን እምነት ነው። ስለዚህ ዘረኝነት አይደለም መብት፣ የመብት ጥያቄ ነው። አማራ መደራጀት አለበት በትክክል። 4 ነጥብ ባይ። ሙዚቃውን ልጋብዛችሁ። ደህና ደሩ፣ መልእክቴን አስተላልፉልኝ ከቻላችሁ፣ ካልቻላችሁ ችግር የለውም። ጓደኞች ወዳቸዋለሁ። ድል ለተጨቆነ ህዝብ እያልኩ ተሰናበትኳችሁ፣ በዚህ ሙዚቃ ማለት ነው። ሰላም ሁኑልኝ። አትጥፉ ደግሞ የጻፋችሁ ልጆች፣ ይኸው መጥቻለሁ ብቅ
ባይ ባይ። ደህና ደርሽ፣ ወዳቻለሁ። አለሁ፣ ስራ ቢዚ እየሆንኩ ነው፣ አልጠፋም። ለሁላችሁ እሺ፣ ኢትዮጵያን ለሆናችሁ በሙሉ ማለት ነው፣ ለምትጠሉኝም ለምትወዱኝም የሆነ ጽሑፍ አየውና እች ውሻ መጣች ምናምን ይለኛል ገና ሲገባ። እነሱ አሳቀኝ። እሺ፣ ለማንኛውም ምን ልበላችሁ ውድ የአማራ ተወላጆች፣ ውድ ኢትዮጵያውያኖች ማለት ነው፣ ሁላችሁንም ወዳቸዋለሁ። ደህና ደሩልኝ። ባይ ባይ። አለው አልጠፋም። እሺ፣ ዘረኝነት ደግሞ እንዳትሉ። እሺ፣ ዘረኝ አይደለሁም። ዘረኝነት አይደለም ይሄ ማንነት፣ ዘረኝነት አይደለም። እሺ፣ በቃ ባይ በሉኛ። ባይ የሚለኝ የለም እስካሁን። ሰናበታችሁ ነው። ኧረ ጻፉልኝ። አንዴ ስደውኝ እናሉጣ እስኪ። በሉ ስድብ ስድብ ባይ።